Dass wir haben, Moment, was kommt los? Aha, du, Amelag, Ami. Ami. Exi, Anihel, Exi, Astarai, Lene. ሊቃውንተ ቤተ ክርስቲያን የተወደዳችሁ የእግዚአብሔር ቤተሰቦች የድንግል ማርያም ወዳጆች ምእመናን እንደምን ሰነበታችሁ? እንኳን ለቅድስት ስላሴ በዓል በሰላም አደረሳችሁ። እንግዲህ እያንዳንዱ ነገር ሰፊና ጥልቅ ትምህርት ነው። የሌሊቱ ማህሌት ንባቡ ቢተረጎም ትርጉሙ ቢመሰጠር አንድ ወር አይበቃም። ቅዳሴውም እንደዚያ ነው። ከኔው በሊቀ ማእምራን የቀረበው እያንዳንዱ ስንኝ የትምህርት ርዕስ የሚሆን ነው። በተለይም እናታችን ተዋህዶ እናቴ ተዋህዶ ብዙ የወለድሽ ተዋህዶ መታደስ አያስፈልግሽም፣ አንቺ ሁሉን ታድሻለሽ ነው። በማህሌትሽ ነፍስንና ስጋን ታድሻለሽ፣ በቅዳሴሽ ነፍስንና ስጋን ታድሻለሽ። በትርጓሜ መጻሕፍት ነፍስንና ስጋን ታድሻለሽ የሚለው ዘመኑን የዋጀ ቅኔ ነው። እነ ቄርሎስን እና አትናቴዎስን ታላላቆችን ሊቃውንት እያነሳ ማለት ነው። የሊቃውንት ደሃ ያላደረገን እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር እግዚ አስተራየ ለነ። ጌታ እግዚአብሔር ተገለጠልን፣ ታየልን። የሰራዊት ጌታ፣ የፍጥረታት ጌታ ፍጥረቱን ፈጥሮ የሚገዛ አምላክ፣ የፍጥረቱ መጋቢ፣ ዓለምን ካለመኖር ወደ መኖር ያመጣ 22ቱን ስነ ፍጥረታት በስነ ስርዓት የሚያስተዳድር አንድም የሚተዳደሩበትን ስርዓት የሰራላቸው ጌታ ተገለጠልን። ይህን ኃይለ ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። እግዚአብሔር ሊሰራው ያሰበውን ሁሉ ቅዱስ ዳዊት በትንቢት ተናግሮታልና ልበ አምላክ ተባለ። አንድም የጠራው የመረጠው እግዚአብሔር እንደ ልቤ የሆነ ፈቃዴን የሚያደርግልኝ የእሴይ ልጅ ዳዊትን አገኘው ብሎ ተናግሮትለታልና ቅዱስ ዳዊት ልበ አምላክ ይባላል። ፍጹም ጸጋ
ብዙ ሀብት ተሰጥቶታልና ልበ አምላክ ታብሏል። አይታየ ነበር እግዚአብሔር ታየ። ስውር የነበረው እግዚአብሔር ተገለጠ እያለ ተናግሯል። የራቀው ቀርቦ የረቀቀው ጎልቶ ስለተገለጠ ቅዱስ ዳዊት ለማኝ ነበር እግዚአብሔርን ለማኝ። ልመናው እንደሚደርስለት አወቀ። አንድም የለመነው ጊዜውን ጠብቆ እንደሚደርስለት አወቀ። ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና ጽድቅህን ላክልን እያለ እግዚአብሔርን ይለምን ነበር። ብርሃን ብሎ ወልድን፣ ጽድቅን ብሎ መንፈስ ቅዱስን ላክልን። አብ ሆይ ልጅህን ላክልን፣ መንፈስ ቅዱስን ላክልን እያለ ይለምን ይማጸን ነበር። ፈኑ እዴከ ማርያም፣ ከላይ ከጽራሪያ እጅህን ላክ አለ። እጅ የተባለ ወልድ ነው። እዱ ለአብ የአብ እጁ፣ መዝራይቱ ለአብ የአብ ክንዱ ይባላል። ወልድ የወደቀ ዕቃ በእጅ እንደሚያነሱ የወደቀ አዳምን በወልድ የሚያነሳው ነውና እዱ እጁ ይለዋል። የሰው ኃይሉ በክንዱ እንደሚገለጥ የእግዚአብሔር የማዳን ኃይሉ በወልድ የሚገለጥ ነውና ልጅህን ላክልን፣ ክንድህን ላክልን እያለ ይለምን ነበር። የእርሱም የወንድሞቹም የነቢያት ልመና እንደሚደርስ ስላወቀ አንድም እግዚአብሔር አቅርቦ ስላሳየው እግዚአብሔር እግዚ አስተራየ ለነ፣ ጌታ እግዚአብሔር ተገለጠልን። ነቢያት ፊትህን አሳየን ብለው ነበረ። ድምፅህን ጠገብ ነው ድምፅህን ጠገብ ነው ጠዋት ማታ እየሰማ ድምፅህ ያማረ ነው፣ ቃልህ የሰመረ ነው። እስኪ ፊትህን አሳየን ብለውታል እግዚአብሔርን። እነ ሙሴ የነቢያት አለቃ እግዚአብሔር ምን አለው? ፊቴን አላሳይህም፣ ጀርባዬን ግን አሳይሃለሁ አለው። አባ ሕርያቆስ በቅዳሴው ለመለኮት ፊትና ኋላ፣ ደረትና ጀርባ፣ ላይና ታች፣ ግራና ቀኝ ያለው አይደለም በሁሉ የሞላ ነው እንጂ ብሏል። ታዲያ እግዚአብሔር ሙሴ ፊቴን አታይ ጀርባዬን አሳይሃለሁ ሲለው ምን ማለት ነው? ፊት ማለት ወደፊት የሚመጣ ታሪክ፣ የሚፈጸም ድርጊት ነው። ጀርባ ማለት ከኋላ የተፈጸመ ታሪክ፣ የተፈጸመ ድርጊት ነው። ጀርባዬን አሳይሃለሁ አለው እግዚአብሔር። ጀርባውን አሳየው፣ የኋላውን ታሪክ ገለጠለት፣ የኋላውን ድርጊት የፈጸመውን ገለጠለት። ለዚህ ነው
ለዚህ ነው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የነቢያት አለቃ ሙሴ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። እሁድ በመዓልት የፈጠረ በሌሊት የፈጠረ እስከ ዓርብ ድረስ የፈጠረውን ፍጥረታት አንድ በአንድ መዘገበ። እግዚአብሔር ሰማይና ምድርን ሲፈጥር ሙሴ አልነበረ። እግዚአብሔር ስለገለጠለት ነው። ታዲያ እግዚአብሔር የወዳጆቹን ፍላጎት የሚከለክል አምላክ ነው? ምኞታቸውን የሚነሳ አምላክ ነው ወይ? የእግዚአብሔርን ፊት ለማየት መናፈቅ እኮ ትልቅ ነገር ነው። ደግሞም የእግዚአብሔርን ፊት ለማየት ንጹህ ልብ ያስፈልጋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ በተራራው ስብከቱ በማቴዎስ 5 ላይ ልበ ንጹሃን ብፁዓን ናቸው፣ ንዑዳን ክቡራን ናቸው፣ የእግዚአብሔርን ፊቱን ያዩታልና ብሏል። ሙሴ ንጹህ ልብ ስላልነበረው ነው ወይ እግዚአብሔር ፊቴን አታይም ያለው? አይደለም። የሙሴ ልብ ንጹህ ነበረ፣ በቤት ውስጥ የታመነ ነው። ግን ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ለሰው ልጅ ሥራ የሚሰራበት ጊዜ አለ። ጊዜው ስላልደረሰ ነው። እንደተመኘ አልቀረም። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 ጀምሮ ብታነቡ እግዚአብሔር ስለ ሙሴ ሲናገር ሲመሰክር ታገኙታላችሁ። ሙሴን ሳይቸግራቸው ወንድሙ አሮንና እህቱ ማርያም አሙት። ሳይቸግር ሰው እኮ ሳይቸግረው ነው ሰው የሚያማ። ሐሜት የሰውን ሥጋ ያለ ቢላዋ መብላት ነው። የሰውን ደም ያለ ጽዋ መጠጣት ነው። ሰውን ስናማ የሰው ሥጋ እየበላን ነው። ይህን ነው የሰው ስም ስናነሳ የሰው ደም እየጠጣን ነው። ታዲያ የሰው ሥጋ ያልበላንበት ቀን አለ? የሰው ደም ያልጠጣንበት ቀን አለ ወይ? እስቲ ራሳችንን እዚህ ሚዛን ላይ እናስቀምጠው። በዚህ ሕይወታችንን እንመርምረው። ሰውነታችንን እንፈትነው። ለቅዳሴ፣ ለውዳሴ፣ ለማህሌት፣ ለመዝሙር የተዘጋጀውን አንደበታችንን እንዴት አድርገን እንደምናበላቸው። ሰውና መላእክት የተፈጠሩት ስሙን ለመቀደስ ክብሩን ለመውረስ ብቻ ነው። አሮን ወንድሙን ሙሴን አማው። ከእህቱ ከማርያም ጋር እግዚአብሔር በደመና አምድ ወረደ። በምሕረት አይደለም በቁጣ ተገለጠ። በመካከላችሁ ነቢይ ቢኖር እኔ እግዚአብሔር አምላካችሁ በሕልም እነጋገረዋለሁ፣ በራእይ እገለጥለታለሁ። ለወዳጄ ለሙሴ ግን እንዲህ አይደለም። በሕልም አይደለም፣ በራእይም አይደለም። ባልንጀራ ከባልንጀራው ጋር አፍ ለአፍ ገጥሞ እንደሚያወራ ከሙሴ ጋር እንዲህ ነው አለ እግዚአብሔር። ሙሴ የእግዚአብሔርን ፊት ያያል አለ እግዚአብሔር። አያችሁ ፊትህን አሳየኝ አሳየኝ ብሎት ነበርና፣ ፊቴን አላሳየም ጀርባዬን ብሎት ነበርና በመጀመሪያ ጀርባውን አሳየ። ለምን? ከስር ያልመጣ ሰው የትም አይደርስ። ከስር ከመሰረቱ ያልተነሳ ሰው አሁን እነዚህ ሊቃውንት ከስር ጀምሮ ከመሰረት ጀምሮ ስለመጡ ነው ቃለ እግዚአብሔርን ለዚህ የደረሱታል። ጀርባውን የማያውቅ ፊቱን የማያውቅ
ያለፈው የቤተ ክርስቲያን ታሪክ የማናውቅ ከሆነ ያለፈው የሀገራችን ታሪክ የማናውቅ ከሆነ ወደፊት ወዴት እንደምንሄድ አናውቅም። በቃ ሁሉም በየመንገዱ መጥፋት ነው። ተበታተነን መቅረታችን የኋላውን እየረሳን ነው። የኋላውን ታሪክ እየሰረዝን ነው። የኋላውን ነገር እያጠፋን ነውና መድኃኔዓለም ሁላችንንም ይጠብቀን። የእግዚአብሔር ፊት ያያል ተባለ። ይሄ ነው እንግዲህ እግዚአብሔር እግዚ አስተራየለነ። የመታየት ዘመን መጣ። የመገለጥ ዘመን መጣ። ወገኖች መታየቱ በምስጢረ ሥጋዌ መታየቱ መገለጡ ዘመን አስተርእዮ ነውና ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷም ነፍስ ነስቶ ያንን ተዋህዶ ሰው ሆኖ በመወለድ የተገለጠው ለሰዎች ብቻ አይደለም። እመቤታችን አምላክን በድንግልና ጸንሳ በድንግልና መውለዷ ድንቅ ነገር ሆኖ ወገኖቼ ሊቃውንት እግዚአብሔር ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ይረቃል የሚሉት ለዚህ ነው። ሊቃውንቱ የቅዱስ ያሬድ ልጆች አንድ የዘመናችን ቅዱስ ያሬድ አው የዘመናችን ቅዱስ ያሬድ በልደቱ እንዴት አድርጎ ነው የሚያድንቁት? እፎ እፎ አግመረተከ ድንግል የ15 ዓመት ብላቴና የ15 ዓመት ሕፃን በማህፀኗ እንዴት ቻለች? እንዴት ተሸከመች? ይደነቃል እንጂ አይነገርም። ይደነቃል እንጂ አይመረመርም። ሰማይና ምድር የማይችሉህን ሰማይና ምድር የማይሸከሙህን የ15 ዓመት ሕፃን እፎ እፎ አግመረተከ ድንግል ድንግል እንዴት ተሸከመች? ዓለም በእጁ መዳፍ ነው። ይሄ ግዙፉ ዓለም በእጁ መዳፍ ላይ ነው። ለቅዱስ ጴጥሮስ እንዳሳየው ቅዱስ ቅዳሴ ማርያም ለቅዱስ ጴጥሮስ እንዳሳየው ሁሉ እሁዝ ውስጥ እሌሁ በከማራዩ ለጴጥሮስ ይላል። ለቅዱስ ጴጥሮስ እንዳሳየው ሁሉ በእጁ ነው ይላል። ሁሉ በእጅ መዳፍ ላይ የሆነ አምላክ ያቺ ሕፃን እንዴት ቻለች? እንዴት ተሸከመች? እሳተ መለኮት ስትሆን እንዴት ቻለች? ኪሩቤ አንተን አይደለም የሚሸከሙት መንበርህን ነው። ኪሩቤ መንበርህን ተሸክመው የሚንቀጠቀጡልህ እንዴት ቻለች? ሱራፌ እሱን አይደለም የሚያጥኑት አጠንተ መንበሩ መንበሩን ነው የሚያጥኑት። 24ቱ ካህናተ ሰማይ 6 ክንፍ ያላቸው ሱራፌ መንበርህን የሚያጥኑ የሚንቀጠቀጡልህ የ15 ዓመት ብላቴና እንዴት ቻለችህ? እንዴት ተሸከመችህ? ይደንቃል እኮ እመቤታችን እንኳን ለመንቀር ለማመስገን እኮ ይጨንቃል። በምን ቃል ነው የምትመሰገነው? እንደው ውዳሴ ማርያም ይበዛባታል? ቅዳሴ ማርያም ይበዛባታል? አርጋኖን ይበዛባታል? እመቤታችን ያንስባታል እንጂ በምንድን ነው የሚገለጠው? አካላዊ ቃልን እኮ ነው በማህፀኗ የተሸከመችው። አካላዊ ቃል ማህፀኗን ሰሌዳ አድርጎ ተቀረጸበት
ከሶስቱ አካላት አንዱ የሲና ተራራ ያ ትልቁ ተራራ እግዚአብሔር በረድኤት ብቻ በአካል አይደለም በረድኤት ብቻ ስለተገለጠ ያ ትልቅ ተራራ ተንቀጠቀጠ ጨፈ ተቃጠለ ይላል በረድኤት ብቻ ስለተገለጠበት የሲና ተራራ ከተንቀጠቀጠ ከተንቀጠቀጠ ከጨፈ ከተቃጠለ ይህቺ ትንሽ ብላቴና እንዴት ቻለች? አባ ሕርያቆስም እኮ አድንቋል። እመቤታችን ፊት ለፊት እያየ ነበረ የሚያመሰግናል። በቅርብ የነበሩ አባቶቻችን በቅርብ አሁንም በሕይወት ያሉ ውዳሴ ማርያም ሲደግሙ ውዳሴ ማርያም በዜማ ሲያደርሱ እመቤታችንን ያዩዋታል። ወላዲተ አምላክ ቅዳሴ ማርያምን እንደ ጸሎት ሲደግሙ እመቤታችንን ያዩዋታል። እንደ አባ ሕርያቆስ ድንግል ሆይ ድንግል ሆይ እመቤቴ ሆይ ድንግል ሆይ ድንግል ሆይ እያለ አድሮበት የሚኖር መንፈስ ቅዱስ ደግ ድርሰት አስደርሶታልና ድንግል ሆይ አንቺ ታናሽ ብላቴና ስትሆኚ ሕፃን ልጅ ስትሆኚ ያ የእሳት ዙፋን በሆድሽ ውስጥ የት ቦታ ተተከለ? የት ቦታ ተተከለ? ሰባቱ የእሳት መጋረጃዎች ቤት በኩል ተጋረዱ። በቀኝ ጎንሽ ነውን? በግራ ጎንሽ ነውን? እያሉ አድንቀዋል። ወገኖች ይህንን ታላቅ ምስጢር ልናደንቅ ያስፈልጋል። ወእፎ እንዘ አምላክ ሰከብከ በጎን። አምላክ ስትሆን እንዴት በከብቶች በረት ተኛህ? እንዴት በከብቶች በረት ተጣልክ? ዛሬ ዛሬ ውስጣችን የገቡ ቤታችንን እስከ ላይ ድረስ የተቆጣጠሩ ተሐድሶች የማርያም ኢየሱስን ሸፈነችው፣ ኢየሱስን ሸፈነችው፣ ኢየሱስን ጋረደችው፣ ኢየሱስ እንዳይታወቅ አደረገችው፣ ኢየሱስ እንዲታይ ያደረገች ድንግል ማርያም እኮ ናት። ኢየሱስ እንዲገለጥ ያደረገች ድንግል ማርያም ናት። እግዚአብሔር እግዚ አስተራየ ለነ፣ እግዚአብሔር ተገለጠልን። የተገለጠልን በማን ነው ንገሩኝ? በድንግል ማርያም። የማይታየው የታየው በድንግል ማርያም። በክንዶቿ ታቅፋ አሳየችን። ጡቷን እያጠባች አሳየችን። በጀርባዋ አዝላ አሳየችን። የድህነትን ጉዞ ብንመለከት የሰውን ልጅ የመዳን ምስጢር ብንመለከት ምክንያተ ድኅነት ያደረገው እመቤታችንን ቅድስት ድንግል ማርያምን ነው። ኢየሱስ አዳነን። ኢየሱስ አዳነን። አሁን አድኖና እናምናለን፣ እንታመናለን። እንዴት ነው ያዳነን? በመስቀል ሥጋውን ቆርሶ ደሙን አፍስሶ ነፍሱን አሳልፎ በመስቀል ዓለምን ያዳነበትን ሥጋውን የነሳው ከመቤታችን እኮ ያፈሰሰውን ደሙን የቀዳው ከመቤታችን አሳልፎ የሰጠውን ነፍሱን የነሳው ከመቤታችን ነው። አብ ልጄ ነው ልጄ ነው ይለዋል ኢየሱስ ክርስቶስ። እመቤታችን ስልጣን የላትም? በዮርዳኖስ በደብረ ታቦር የምወደው የምወልደው የማፈቅረው የባሕርይ ልጄ ይህ ነው
እርሱን ስሙ ለእርሱ ታዘዙለት አለ። እመቤታችን ደግሞ ከሰርግ ቤት ተገኝታ ልጄ የሚላችሁን አድርጉ ለልጄ ታዘዙለት አለች። አሁን አባትነቱን ስራ እመቤታችንም ንገሩ የእናትነቷን ስራ የእግዚአብሔርን የማዳን ስራ በምንናገርበት ጊዜ ድንግል ማርያምን ወደ ጎን መተው አንችልም። ለምን ወልዳ ያስገኘች ናት? ለምን አዝላ የተሰደደች ናት? ለምን በማስተማር ጊዜው ከሀገር ሀገር አብራ ተንከራታለች? ለምን በተሰቀለበት ዕለት ሌሎቹ ሲሸሹ ከእግረ መስቀሉ አልተለየችም? አሁንስ የት ናት ያለችው? ወጥቀው ንግስ በማለት ንግስቲቱ የወርቅ ልብስ ለብሳ ተጎናጽፋ ወርቅ አዘቦ ደርባ ደራርባ በቀኝ ትቆማለች። ወርቅ ያለው ቅዱስ ዳዊት ንጽህና ነው። የእመቤታችን ንጽህና ወርቅ ነው። የእመቤታችን ድንግልና ወርቅ ነው። በንጽህና በቅድስና ጸንታ በቀኝ ትቆማለች። አስተራይለን ሪጎኖሮት ያሉት ሊቃውንት ነው። እረኞች በከብቶች በረት ተጥሎ አዩት አዩት። እግዚአብሔር እኮ ስውርነቱ አለመታየቱ በብሉይ ኪዳን ዘመን ለሰው ልጆች ብቻ አይደለም፣ ለማንም ነው፣ ለቅዱሳን መላእክትም ነው። ትንቢተ ኢሳይያስ ምዕራፍ 6 ነቢዩ ኢሳይያስ ሰማይ ተከፍቶለት እግዚአብሔር በሚያስፈራ ንጉሥ ምሳሌ ተገልጦለታል። መቼ? ኦዚያን በሞተበት ዓመት እግዚአብሔርን በረጅምና በታላቅ ዙፋን ላይ ተቀምጦ አየሁት አለ። ይሄ ማየት በምሳሌ ነው፣ አማናዊ አይደለም፣ በምሳሌ ነው ያየው። መቼ? ንጉሱ ኦዚያን ሲሞት። የኦዚያን ሞት ለምን ጠቀሰ? እንደው ታሪክ ለማጣፈጥ ነው? ነገር ለመደረት ነው? አይደለም። እግዚአብሔር ንጉሱ ኦዚያን እስኪሞት ድረስ ጠብቆ ለኢሳይያስ ለምን ተገለጠለት? ንጉሱ ሳይሞት በፊት ለምን አልተገለጠለትም? ዓላማ አለው እግዚአብሔር። በአንድ ወቅት ነቢዩ ኢሳይያስ ንጉሱ ኦዚያንን መገሰጽ ሲገባው ዝም ማለት ከኔ ጋር ናቸው። ዝም የሚገሰጸውን መገሰጽ፣ የሚመከረውን መምከር፣ የሚማረውን ማስተማር የእኛ የአባቶች ድርሻ። ዝም ካለ ግን እዳ በደል አለብን። ወይም ክህነቱን አስረክበን ወገኖች ወደ ቀን ስራችን ይሄድ። እውነቱን ካልተናገር፣ እውነቱን ካልመሰከር፣ እግዚአብሔር የጠራ ለዚህ ነው። እግዚአብሔር የመረጠን ለዚህ ነው። ጸጋችንን አላወቅነው ማለት ነው። እኛ የሰው አገልጋዮች ሳይሆን የእግዚአብሔር አገልጋዮች ነን። ሰው በድምፅ ምርጫ የመረጠን ሳንሆን እግዚአብሔር በቅዱስ መንፈሱ የመረጠን ነው። ይህ አንድ ነገር ልንረሳ ይገባል። ዝም አለ ኢሳይያስ ታላቁ ለትምህርት እንዲሆነን ነው። እኛ በእርሱ እንድንማርበት እግዚአብሔር የመማሪያ መጽሐፍ ሲያደርገው ነው። ህይወቱን ህይወታችንን የመማሪያ መጽሐፍ ያድርግልን። አዎ የማሰናከያ አለት አድርግብን ህይወታችንን። አዎ የመማሪያ መጽሐፍ ያድርግልን። ዝም አለ፣ በለምጽ ተመታ፣ ከንፈሩ በለምጽ ነደደ። ስርዓቱ ከባድ ነው። ከሰው ተለይቶ ከመንደር ወጥቶ ጎጆ ሰርቶ ብዙ ደጅ ጥናት አለ፣ ተጨብጦ መኖር ብዙ ነገር አለው። እግዚአብሔር እንባውን፣ እግዚአብሔር ሐዘኑን፣
እግዚአብሔር መጸጸቱ አይቶ ለኢሳይያስ ተገለጠለት መቼ ልክ ንጉሱ ኦዚያ ሞቶ ሲቀበር ምንድነው መልእክቱ አንተ ኢሳይያስ የፈራው ንጉስ ይሄው ሞተ እኔ ያለው ሲለው ቆሎ አያችሁ በዚህ ዓለም የምንፈራቸው ሰዎች ሁሉ ይሞታሉ ያልፋሉ የማይሞት የማያልፍ እግዚአብሔር ብቻ ነው ወገኖች እግዚአብሔር በተዋህዶ ወደ መቃብር በወረደም ጊዜ ሞቶ ተቀብሮ አልቀረም በሶስተኛው ቀን ሞትን ድል ነስቶ ሙስና መቃብርን አጥፍቶ ተነስቷል የኛ አምላክ የትንሣኤያችን በኩር ሞትን ድል አድርጎ ተነስቷል ሞት በእኛ ላይ ኃይል የለውም ተነግሯል ሞት ሆይ ድል መንሳትህ የት አለ ሞት ሆይ ማሸነፍህ የት አለ ተብሎ በነቢይ የተነገረው ሐዋርያው ቅዱስ ጳውሎስ ጊዜ ገጥሞት አስተምሮበታል ወገኖቼ ጊዜ ገጥሞት አስተምሮበታል ስለዚህ እመቤታችን ከርሷ ተወልዶ አምላካችን እንዲታይ እንዲገለጥ ማድረጓ ውለታዋ ለኛ ብቻ ሳይሆን ለቅዱሳን መላእክት ነው ሱራፌል በሁለት ክንፋቸው ትናንተ ምረኗ ሁልጊዜ እንማራለን የእግዚአብሔር ቃል ሁልጊዜ አዲስ ነው በሁለት ክንፎቻቸው ፊታቸውን ይሸፍናሉ ኪሩቤል ሱራፌል ለምን አንተን ማየት አይቻልም አንተን ለማየት ብቃት የለንም በምን አይናችን ነው የምናይ? አንድም ትደነቃለህ እንጂ አትመረመርም ሲሉት ነው። በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ። ለምን? በፊት መቆም በፊት በባለሟልነት መገለጥ አይገባም ሲሉ ነው እግራቸውን ይሸፍናሉ። በሁለት ክንፋቸው ከአጽናፍ እስከ አጽናፍ ይበራሉ። እሱ የሌለበትን ቦታ ያጣሉ። ቅዱስ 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 እያሉ የሚያመሰግኑ ፊታቸውን ሸፍነው ነበር። እግዚአብሔር እግዚ አስተራየ ለነ ለሰው ብቻ አይደለም ለቅዱሳን መላእክትም ነውና ጌታ በከብቶች በረት በተወለደ ጊዜ ፊት ለፊት እያዩ ቅዱስ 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 ብለው አመሰገኑ። ሬይዎ ኖሎት አዩት እረኞች አዩት አይቆት ወመላእክት ይሄ በረቱን ቤተ መቅደስ አድርገው ስውር የነበረው ታይቶላቸው መላእክት ከዛ በፊት አይተው ታውቁ። በእመቤታችን እቅፍ ነው ቅዱሳን መላእክት ለመጀመሪያ ጊዜ ያዩት። ከሰማይ ነጉደው ወረዱ። የእግዚአብሔር ብርሃን እነርሱ ካሉበት እስከ እረኞቹ ድረስ እንደ ጎርፍ ፈሰሰ። ቤተልሔም በብርሃን ተጥለቀለቀች ይላል። አዩና አመሰገኑት። ፈጣሪያቸው መሆኑን አወቁት። ወደ ላይ ደግሞ ወጡ። ወደ ጽርሃርያ ላይ ከአብ ከመንፈስ ቅዱስ ጋር አለ በመለኮታዊ አንድነት። ወደ ታች ሲወርዱ በእመቤታችን እቅፍ አለ። የአዲስ ኪዳን ኪሩብ እመቤታችን ተሸክመው አዩ። ወደ ላይ ሲሄዱ ከመንበሩ አለ። የመጣው በተለየ አካሉ ነው በመለኮታዊ አንድነት። እላይ ሲያዩት ጊዜ ስብሐት ለእግዚአብሔር በሰማያት አሉ። ከኔ ጋር ናችሁ? እላይ ሲያዩት ስብሐት ለእግዚአብሔር በሰማያት አሉ። እታች ወርደው ሲያገኙት ደግሞ ሰላም በምድር ወሰላም በምድር ስብረቱ ለሰው ለሰው ልጅ ሰላም ይሁን። እርቅ ተወጠነ፣ ሰላም ተጀመረ። መቼ ነው መታረቅ የጀመረው? እግዚአብሔር ዓለሙን መታረቅ የጀመረው መቼ ነው? እግዚአብሔር ሰውን ማዳን የጀመረው መቼ ነው? እመስቀል አይደለም የዕለት ጽንስ
ሆኖ በመሬታችን ማህፀን ነው እርቅ የተጀመረው። እየሰማችሁኝ ነው? አዎ። በማህፀኗ በመንፈስ ቅዱስ ግብር በፈጸመ ጊዜ እለቱኑ የማዳን ስራውን ጀመረ። የማስታረቅ ስራውን ጀመረ። ከራሱ ጋር የማስታረቅ ስራ፣ ከባህሪ አባቱ ጋር የማስታረቅ ስራ፣ ከመንፈስ ቅዱስ ጋር የማስታረቅ ስራው የማዳን ስራው በእመቤታችን ማህፀን ጀመረውና በመስቀል ላይ ፈጸመው። አንገት ተፈጸመ ብሎ አንገቱን ወደ ቀኝ ዘለስ አረገ። ለምን? ከግራ ወደ ቀኝ ተመልሳችኋል ሲለን፣ አያችሁ፣ ከግን ከሲኦል ወደ ገነት ተመልሳችኋል ሲለን። ስለዚህ መታየቱ መገለጡ ለሰው ብቻ ሳይሆን ለቅዱሳን መላእክት ነው። ለዚህ ነው ቅዱሳን መላእክት ከረኞች ጋር አንድ ሆነው በአዲስ ምስጋና እግዚአብሔርን ያመሰግኑት። ሌላው መገለጥ እንግዲህ የሚቀጥለው ረቡዕ በእለቱ በዓለ ጥምቀትን ታከብራላችሁ ምስጢረ ሥላሴ ነው። ያንን ለእለቱ እንተውና የዛሬ በዓል ምንድን ነው? አንድ ሁለት ቃል ተናግሬ ጨርሳለሁ። የዛሬን በዓል የምናከብርበት ምክንያት የሰው ልጆች አምጸው በኦሪት ዘፍጥረት ምዕራፍ 11 ላይ እንደተጻፈው ትልቅ ግንብ ሰሩ። ምንድን ነው ዓላማቸው? ስለ ሁለት ነገር ነው። አንደኛው ይሄ እግዚአብሔር የሚባል አምላክ በላይ በሰማይ ዙፋኑን ዘርግቶ ኃጢአት ስንሰራ እየተበቀ በእሳት የሚያጠፋን እስከ መቼ ነው? በውሃ እያጥለቀለቀ እንደ ኖህ ዘመን የሚያጠፋን እስከ መቼ ነው? በሰው ቋንቋ መፈንቅለ መንግስት እናድርግ ብለው ነው ከእግዚአብሔር ጋር ለመዋጋት። አንደኛው ይሄ ነው። ሰይጣን ልቡናቸውን አነሳስቶ 40 ዓመት ነው የሰሩት። እየሰማችሁኝ ነው? 40 ዓመት ሙሉ ነው የሰሩት። 40 ዓመት ሙሉ ወደ ልቡናቸው አልተመለሱ። ለክፉ ነገር ተስማሙ። ለክፉ ነገር ተባበሩ። እኔ የሚገርመኝ ለበጎ ነገር የማይተባበሩ ሰዎች ለክፉ ነገር ይተባበራሉ። ሌላውን ተው፣ ባልና ሚስት ሽምግልና የተቸገራችሁበት ጭቅጭቁ የሰለቻችሁ ለክፉ ነገር ሲሆን አንድ ናቸው። ከኔ ጋር ናቸው። የሚለያዩት ምን ላይ ነው? በጎ ነገር ላይ ብቻ። ሰው በተለያየ ነገር ይስማማል። በተለይ አሁን በዚህ በዘረኝነቱ በምኑ ይስማማል? እንደው ዘሬን ዘሬን ያለውን ሁሉ ከኔ ጀምሮ አንድ አዳራሽ ውስጥ ብዘጉብን አንድ ቀን በፍቅር አለን። ሌላውን ለማጥቃት ግን እንፋቀራለን። እንደማን? እንደ ጲላጦስና እንደ ሄሮድስ። ጲላጦስና ሄሮድስ ጸረኞች ናቸው። ተስማምተው አያውቁም። ክርስቶስን ለመክረብ ክርስቶስን ለመስቀል ግን ተስማሙ። እርሱን ሰቅለው ወደ ጠባቸው ላይ ተመለሱ። አንድም ክርስቶስ ፍቅር ስለሆነ በመካከላቸው አስታረቃቸው ይላል። በመካከላቸው ያለ ክርስቶስ ፍቅር አይደለም? ፍቅር ስለሆነ አስማማቸው ይላል። ፍቅር ክርስቶስ እኛንም ያስማማል። ፍቅር ክርስቶስ እኛንም አንድ ያደርገን። ወገኖች 40 ዓመት ለክፉ ነገር ተስማሙ። አባቶች ምን ይላሉ? በትርጓሜው ተቀምጧል። 5433 ክንድ ከሁለት ስንዝር ግንብ ሰሩ። የማይመለሱ ሆነ። እግዚአብሔር በረድኤት ወረደ። ግንባቸውን አፈረሰባቸው። ቋንቋቸውን ደባለቀባቸው። የቋንቋ መደባለቅ
የቋንቋ መለያየት ወገኖቼ በኃጢአት ምክንያት የመጣ ነው። ከዚያ በፊት አንድ ቋንቋ ይናገሩ ነበር። በዚህ ምክንያት ቋንቋቸው ተለያየባቸው። ወገኖቼ መቼም እኮ እግዚአብሔር ተቆጥቶ አይቆጣ። ምን ማለት ነው? እንደ ተቆጣ አይቀርም፣ እንደ ተጣላ አይቀርም፣ መልሶ ይታረቃል እግዚአብሔር። እንዲያውም በቀራንዮ ያየነው እኛ በበደል ንገሩ እርሱ ክሶ እኛ በበደል እርሱ ክሶ ቋንቋችንንም ባረከልን ቀደሰልን ለበጎ ነገር እናውለው። መቼ የጰራቅሊጦስ ዕለት ለቅዱሳን ሐዋርያት 72 ቋንቋ በመግለጥ ቋንቋን ለስብከተ ወንጌል እንድንጠቀምበት ሰጠ። ስለዚህ በቋንቋችን ወንጌል እንስበክ እንጂ አናድምበት። በቋንቋችን ክፉን እናገርበት፣ በቋንቋችን እግዚአብሔር እናመስግንበት፣ በቋንቋችን እውነት እናስክር። በቋንቋችን እግዚአብሔር እናገልግለው። በቃ ቋንቋ የወንጌል መስፈፊያ ነው ብሎ ክርስቶስ ለሐዋርያት 72ቱን ቋንቋ ገልጦላቸው። ወገኖች ዛሬ እንደ ባቢሎን ግንብ እንደ ጥቅመ ሰናዖር የምንገነባው ነገር ይኖራል። ለጊዜ የተሳካልን መስሎ ደስ ሊለን ይችላል። ነገ ሥላሴ ያፈርሱታል፣ ሥላሴ የሚወዱትን ሥራ እንስራ፣ ሥላሴ የሚፈቅዱትን ሥራ እንስራ። ልቡናችን ያውቃል። በሰራው ሜዳ በቋንቋ እንደተለያዩ እኛ ማንነት ሁልጊዜ ነው የምነግራችሁ፣ እውነት ነው። አሁን አማርኛ ተናጋሪ ሌላው አልየው አልስማው የምንለው እሺ አትዩ አትስሙ ብሎ እግዚአብሔር እንደው አንድ ቦታ ቢሰጠ እንደው በፍቅር እንኖራለን። ከዛንተ እዛ የደምንደው ወጃ ወንደል ሸዋለ እየተባለ ወንደል ለዝቻው ጦርነት ይጀምራል። እንግዲህ ወንደል ከጎጃም፣ ጎጃም ከወሎ፣ ወሎ ከሸዋ ጦርነት ይጀምራል። እሺ ጎንደሮች ደግሞ ወደዚህ ሂዱ ብንባል ሰሜን ጎንደር፣ ደቡብ ጎንደር፣ ምዕራብ ጎጃም፣ ምስራቅ ጎጃም እያለ እዛው አረቡ ደባበት ይገባል። ይሄ አሰጥ ሸዋዎች ደግሞ እንግዲህ በቃ ይሁን እናንተ ደግሞ እዚህ ነው የሚባለው። ይቀጥላል። መንዜ ይፋቴ መሬን መራ በመሬ ይላል መሬን ይሄ መጣ ተመረጡ። ኦሮሞን በቃ ለብቻ ሁን ቢባል ተስማምቶ ይኖራል? እውነቱን መነጋገር ያለበት አሁንም እኮ ችግር አለ። የወለጋ ኦሮሞ፣ የባሌ ኦሮሞ፣ የአርሲ ኦሮሞ፣ የሐረር ኦሮሞ፣ የቦረና ኦሮሞ፣ የውስጥ እኮ ስንት ጦርነት ትግል አለ። ኧረ አንድ አውራጃ ውስጥ እንኳን ተው በሰፊ በወረዳ በጎጥ የሚከፋፈል ህዝብ ነው። ወደ ትግራይስ ብንሄድ አንድ ትግርኛ ቋንቋ ስለተናገሩ ተስማምተው ይኖራል? እውነት ነው። አክሱም ለብቻው፣ አድዋ ለብቻው፣ ሽሬ ለብቻው፣ ተንቤን ለብቻው፣ አዲግራት ለብቻው ጦርነት የሚገጥ ይህ እውነት ነው። ይህ እውነት ነው። እኔ አንድ ቦታ አንድ አባት ነግረውኛል። በአውራጃ እየተከፋፈሉ ተቸገርኩ። ከዚህ ውስጥ ለማይወጣ ምናመልከው ክርስቶስ አማራ ነው ንገሩኝ እስቲ። በክርስቶስ እኮ አንድ አካል ነን እኛ። በክርስቶስ አንድ አካል ነን እኮ። በክርስቶስ ክርስቲያን ተብለናል። በወልድ ውሉድ ተብለናል። ክርስቶስ አማራ ነው። ክርስቶስ ትግሬ ነው።
ክርስቶስ ኦሮሞ ክርስቶስ ጋር ወይስ ክርስቲያኖች አይደለም? አይዛም ነው ድንግል ማርያምን የምንወደው ዘርቆጥረን ነው እናታችን ስለሆነች እኮ ነው አማራጃችን ስለሆነች እኛ ያንድ አባት ያንድ እናት ልጆች ነን። አባታችን ማነው? እግዚአብሔር። እግዚአብሔር አባቱ ያልሆነ ለዚህ ነገር አባታችን ማነው? እግዚአብሔር። እናታችን ማና? ድንግል ማርያም። እናታችን ማና? ቤተ ክርስቲያን። ደስ ይበላችሁ። ያንድ አባት ያንድ እናት ልጆች ነን። የሰውን ዘር አልጠራ ዘር የሚያሰው ግን ጠራ። እማምላክ ምስክሬ ናት። መንፈስ ቅዱስ ይመሰክርልኝ። እውነቴን ነው ብላቸው። ሁሉም ወንድሞቼ ናቸው። በተለይ ካህናት፣ እግዚአብሔር የሁሉ አባት እንደሆነ የሁሉም አባት ነኝ። ዘር ቆጠራ ከገባ እንዴት የሁሉ አባት ነው? እንዴት የሁሉ አባት ነው? እውነት አደራችሁ። እንግዲህ መቼም በሽታ ነው አይደለ? ደዌ ነው አይደለ? በሽታው ላለበት ሰው፣ ደዌ ላለበት ሰው መጥላት መፍትሄ ነው? አይደለም። መጸለይ ለእኔ ጸልዩልኝ። ክርስቲያኖች ከሆናችሁ ለእኔ ጸልዩልኝ። እኔ ክርስቲያን ከሆን ካሁን ከሆን የሰው ፊት አይቼ ሳላደላ ጸልዩላችሁ። አቡነ ተክለ ሃይማኖትን የምንወደው ኢትዮጵያዊ ስለሆነ ቅዱስ ያሬድ። አሁን ቅዱስ ያሬድ የሰሜን ሰው ነው። እንደ ዘንድሮ ከሆነ ችግር ነው። አይ አንተ ክልል አንድ ነው፣ እዚህ ወደ ሸዋ እንዳትቀባ ልንለው ነው ማለት ነው። አይደለም እስቲ ንገሩ። ቅዱስ ያሬድ እኮ እስከ ደቡብ እስከ አርባ ምንጭ ድረስ እኮ ሄዷል። ዜማ እያስተማረ ወንጌል እየሰበከ ተመልከ። እንግዲህ አቡነ ተክለ ሃይማኖት ደግሞ ሸዋ ነው የተወለዱት አይደል? ተጉለት ነው የተወለዱት። እንግዲህ እንደዛሬ ቢሆን ኖሮ በቃ ከሸዋ ክልል ውጭ መውጣት አይችልም ማለት ነው። አሁን የተክለ ሃይማኖት ጽላት የሌለበት ቦታ ነው። በጎጃም የለ፣ በጎንደር የለ፣ በትግራይ የለ፣ ብቻ የሉን ያለችው ኤርትራ የለም የተክለ ሃይማኖት ጽላት። ሃይማኖትን እኮ ሀገር ድንበር አረ ሌላውን ተውት። ለትግራይ ሃይማኖት እኮ አሜሪካ መጥቷል አለበት። ስላሴ አሜሪካ መጥቷል፣ መድኃኔዓለም አሜሪካ መጥቷል፣ ጻድቁ ገብ አቡነ ገብረ መንፈስ ቅዱስ ነው የማይወዳለ ምንድን ናቸው? አባ አማራ ናቸው። እውነቴን እኮ የት ነው የት ናቸው? ሸዋ ናቸው? ኦሮሞ ናቸው? ትግሬ ናቸው? አቡነ ገብረ መንፈስ ቅዱስ ንገሩ። ግብፃዊ በኦርቶዶክስ ቤተክርስቲያን ሃይማኖቱ ምንድን ነው ተብሎ ይጠየቃል እንጂ ዘሩ ምንድን ነው ተብሎ አይጠየቅም። በቋንቋ ከመለያየት እግዚአብሔር ይሰውረን። ጊዜ ባጀውባችሁ እግዚአብሔር ከእናንተ ጋር ይሁን።